ስንክሳር በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ ባህል አለ እምነት አለ ህይወት አለ ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1 ስንክሳር። ኮርቻ ተራ ከተራነት ሊወጣ እየተንደረደረ ያለ ኮርቻ አቅራቢ መርካቶ አውቶቢስ ተራን ጎጃም በረንዳን ከራስጌው ተክለሃይማኖትና አብነትን የመሳሰሉ አካባቢዎችን ከግርጌው አኑሮ ሰፍሯል። መቼስ መርካቶ የሌለ ነገር የለም ማለት ጓዳ ጉርጓዳው ተፈትሾ አያልቅም ማለት የታወቀውን መንገር ይሆናል። ግን የመርካቶ ነገር ተነግሮ የሚያልቅ ብቻ ሳይሆን ያዳዲስ የሚነገሩ ነገሮች መፈጠሪያ ነው። ልክ እንደ ሰው ልጅ ህይወት ከልደት እስከ ሞት ያለው መንገድ መርካቶና በውስጧ በያዘቻቸው ተራዎች፣ በረንዳዎች፣ መንደሮች ሲከሰት ይታያል። ትናንት የነበረው ዛሬ የለም። ትናንት የገነነው ዛሬ ምንም ነው። በስም በግብርም ማሽቆልቆል ማደግና መግነን በመርካቶ ጉዳንጉድ ያለ ክስተት ነው። ቀደም ባለው ጊዜ ከንጉስ እስከ ተራው ዜጋ የሚጎበኘው ተራ ዛሬ ጊዜ ጥሎት ፈላጊ አጥቶ አንዱ ጋር ተሸጉጦ የሚገኝበት ታሪክ ነው ያለው መርካቶ። ስሜ ዘነበ ሙላ ያው ከቤተሰብ ነው። አያቴ እዚህ ስራ ላይ ሰሩ ነበር። በዛ ነው የስራ ለጀመረቻል። በሳቸው ጊዜ እኔ ያልደርስኩበትም ታላቅ ወንድሜ ነበር ከሳቸው ጋር የሚሰራው። እኔ ደግሞ ከታላቅ ወንድሜ ጋር ነበር የሚሰራው እና በ83 ዓመተ ምህረት ነው እኔ ስራ የጀመርኩት 1983። የዛን ጊዜ ሲነግሩ በጣም ጥሩ ስራ እንደነበረ ህብረተሰቡ በሙሉ ያው የፈረዝና ቦቅሎ ተጠቃሚ ስለነበረ ስራው ራሱ በቃ ቆንጆ ስራ እንደነበረና ባህላዊን ከመሆኑ የተነሳ ፈላጊውም በጣም ብዙ እንደነበረ ነው የነገሩኝ። መሰማ የነበረው ማለት ነው። አረ እኔ ስጀምር አካባቢ ራሱ ስራው ፍላጎቱ በጣም ከፍተኛ ነበረ። ጠያቂው አለ፣ ተጠቃሚው አለ። ነገር ግን ወቅቶቹን ጠብቆ በተለይ የሰርጎች ወቅት የገጠሩ ሰርግ እንደገና ደግሞ እንደዚሁ ደግሞ ባህላትን ጠብቆ ነው ስራ አብዛኛው የሚሰራ የነበረው። ከዛ በኋላ ግን በየጊዜው ያ ስራ ወደ መቀነስ ደረጃ በአካባቢ ላይ ሞተሮች በመብዛት እንደገና ደግሞ ባጃጅ ገጠሩ ላይ በብዛት ያ ከመሆን የተነሳ በአሁኑ ሰዓት ማለት ይቻላል ገበሬው ብዙ እየተጠቀመ አይደለም። መርካቶ ገበያ ውስጥ አንድ አይነት እቃ በአንድ ስፍራ ውስጥ እንደሚገኝ ሁሉ የስፍራውም ስያሜ በእቃው አይነት የተሰየመ ነው። ስጋ ተራ፣ ጫት ተራ፣ ሚሊተሪ ተራ፣ ጆንያ ተራ፣ ጋስ ተራ፣ ቄቴማ ተራ፣ ሎሚ ተራ፣ ጎማ ተራ፣ በርበሬ ተራ፣ ኮርቻ ተራ፣ እቃዎቹ በአንድ አካባቢ በብዛት የሚገኙባቸው ስፍራዎች ናቸው። እንዲህም ሲባል ቦምብ ተራ ቦምብ በብዛት የሚገበያይበት ገበያ ነው ማለት አይሆንም። ቦምብ ተራ ቦምብ የሆኑ ነጋዴዎች ስለነበሩበት ከዛ የመጣ ስያሜ ነው። ቦምብ ቦምብ የሆኑ ነጋዴዎች ከዱባይ ከቻይና ሸቀጥ ሀገርህ የሚያመርታቸው እቃዎችን አስመስለው አሰርተው አስመጥተው የሚያከፋፍሉበት በመርካቶ ቦምብ ተራ ነው። መርካቶ በውስጧ በረንዳና ተራ ያለች የመደበቻቸው ብዙ ገበያዎች አሉ። እንደነ ኮርቻ ተራ፣ ሚስማር ተራ፣ ቆርቆሮ ተራ፣ ምናለሽ ተራ፣ ብረት ተራ፣ ቁልፍ ተራ፣ ቦምብ ተራ፣ ዶሮ ተራ፣ ሸንኮራ በረንዳ፣ አብዶ በረንዳ፣ ሳጥን ተራ፣ መሶብ ተራ ወዘተ ያለች
ሰማቸውን መሸምደድ እስኪ ከብድ ድረስ በውስጡ አይዛለች። ወደ ኮረቻ ተራ የሚወስደው መንገድ ብዙ ተራዎችን አልፎ የሚገኝ ነው። ከምዕራብ ሆቴል ቁልቁል ሲወርዱ በስተቀኝ ሸማ ተራንና መናለሽ ተራን ራስጊው አርጎ ጭር ተራንና ሌሎቹን ግርጌ አድርጎ የቀደመ ስፋትና ገናናነቱን ተነጥቆ ብረታ ብረት በሚነግዱ ሱቆች መሃል ጠብ ብሎ ያገኙታል። ኮረቻ ተራን የተራ ነገር ከተነሳ እነዚህን ሁለት ተራዎች በጥቂቱ አንስተን ወደ ርዕሳችን እንመለሳለን። ከኮረቻ ተራ ራስጊ ያለው ተራ መናለሽ ተራ ነው። የተራ ዳቦ ሳይቆረስ ስሙ ይወጣለት በደርግ ጊዜ ነው። በደርግ ጊዜ በህብረት ሱቅ የሚከፋፈል ስኳር፣ ፓስታ፣ ዱቤ ድቆትና ሌሎችም የጽዳት እቃዎችን አውጥተው አትርፈው የሚሸጡ እናቶች ያወጡትን እቃ የወቅቱ ህግ አስከባሪዎች እንዳያዩባቸው ደብቀው ይዘው የሚወጡት እዚሁ አካባቢ ነበር። ታዲያ ነጋዴው ሻጮቹ እናቶች በነጠላ ደብቀው የያዙት ሸቀጥ ምን እንደሆነ ስለማያውቅ ምን አለሽ ሲል ይጠይቃቸዋል። ያላቸውን ይሸጡለታል። በዚህ መነሾ ምን አለሽ ተራ ተብሎ ተጠራ ሲሉ አቶ አባይነህ በቦታው በተገኘሁበት ጊዜ አጫውተውኛል። ሌላ አንድ ልጨምር። ወረባ ተራ ከሰባተኛ በስተቀኝ የሚገኝ ቦታ ነው። ወረባ በስልጤኛ፣ በሀደርኛና በሶማሌኛ ጅብ ማለት ነው። ስፍራው ይህን ስያሜ ያገኘው ድሮ በግንትር ዕቃዎች በመታወቁ ነው ይላሉ። ዛሬ ባይኖርም በፊት በፖሊስና ህብረተሰብ ፕሮግራም ላይ ሸክላ ፈጭተው በርበሬ፣ አንዳች ነገር ጨምቀው ዘይት፣ ሙዝ አብክተው ቅቤ ብለው ሲሸጡ ተይዘዋል ሲባሉ የነበሩት ከዚህ ስፍራ ነበር። ዛሬ አላቂ ምግብ ነክ ዕቃዎች በጅምላ የሚገበያዩበት ስፍራ ሆኗል። ኮረቻ በአጠቃላይ ለእንስሳት የጭነትና የክብር አገልግሎት ማከናወኛ እንዲሆን የሚያገለግል ጌጣጌጦችን ማምረትን የሚመለከት ንግድ ነው። ይህ የእጅ የእደ ጥበብ ውጤት ከሚሰራቸው ምርቶች መካከል ቆሞዎች፣ ማሰሪያዎች፣ አረጎች፣ ሙዛሎች፣ ኮለሎች፣ ጋማራስ፣ ሴንቹለስ ወይም ኮርቻዎች ናቸው። ኮርቻ በፈረሱ ወይም በበቅሎ ላይ የሚቀመጥ መደላድል ሲሆን በአጠቃላይ የኮርቻና ሌሎች የፈረስና የበቅሎ ዕቃዎች የእደ ጥበብ ውጤቶችን ያመርታል። የምርትና የግብዓት ስፍራውም ኮርቻ ተራ ይሰኛል። ኮርቻ ማለት ድሮ ነገስታት እና አፄ ምኒልክ ከአድዋ ድረስ የሄዱበት ትልቅ የኢትዮጵያ ባህል ከሚባሉት አንዱ ኮርቻ በእውነት ነው። እኔ ይሰማኛል በጣም እና የሚሰሩትም ገበሬዎች ናቸው። መልሰውን ደግሞ የሚጠቀሙት ገበሬዎች ናቸው። ባህሉ እንደ ኢትዮጵያ በራሷ የማንም ባህል ሳትዋስ አሁን ኮርቻ ሲሰራ ብታየው እንጨት ነው ውስጡ። ከዛ በኋላ በከብት ቆዳ በጥሬ ቆዳ ይለበዳል። ከላይም ከታችም እንጨቱ ማንኛው ማለት እንጨቱ ይመረጣል። እንጨቱ አለ የሚነቅዝ እንጨትና የማይነቅዝ እንጨት አለ። ከዛ በኋላ ደግሞ ቀለም ወረቀቱን ቀብተው ከለር እንዲኖረው ከውስጡ ከውስጡ ላይ ከእንጨቱ ጋር አብሮ ወረቀቱ ቀለም ያስነቁትና ውስጡ ላይ ለብዱታል። ከዛ ቀይ ይሆናል። ጥቁሩን ደግሞ የራሱ የሆነ ከከሰል ጋር በባህላዊ ነው በብዛት የሚሰሩት። ቀለም ነገር አይጠቀሙም እና እንደዛ አድርገው እንትኑ ኮርቻው በጣም ያምራል። አሁን የበቅሎ ኮርቻ የሚባል አለ፣ የፈረዝ ኮርቻ የሚባል አለ። የፈረዙ ከኋላው አነስ ይላል፣ የበቅሎ ደግሞ ከኋላው ድጋፉ ሰፋ ይላል። ስለዚህ ደገፍ ይላል፣ በቅሎ ቀስ ብሎ ነው የሚሄደው። ፈረዝ ደግሞ በጣም ስለሚፈጥን ቀለል ያለ ነገር ነው የሚደረግለት እና በፊት አሁን በጣም ሰሜኑ ክፍል ደቡቡ ኦሮሚያ ክልል ወዳሮች ራሱ በጣም በብዛት ይሄድ ነበረ። በአሁኑ ሰዓት ግን በጣም ጥቂት ነው እንደ ሰሜኑ የሚሄደው ማለት ነው። ስለዚህ ተጠቃሚ ብዛት በጣም ቀንሷል።
በመንግስትም በኩል የኢትዮጵያ ቱሪዝምም ትኩረት ያየሰው ስለሌለ የአዲስ አበባውን አብዛኛው የውጭ ዜጎች ሲመጡ ምን ማየት ትችላለህ ብለው ብዙ ጎብኚዎች ወደኛ ይመጣሉ። ነገር ግን ተራው አስፋሽ ከመጣቱ የተነሳ በአሁኑ ሰዓት ከ60 ሱቅ ኦልሞስት 15 ሱቅ ማለት ይቻላል ያለው በብዛት በቃ ወደ ብረትነት ብረት ንግድ ውስጥ እየተቀየረ አስፋሽ በማጣት በርጅና አባቶቻችን አሁን ብዙዎቹ ምንም ነገር እንሳይሉ ወደ ህይወታቸው በዚህ ስራ ላይ አሳልፈው አሁን በአሁኑ ሰዓት ብዙዎች በቃ በእድሜ በርጅና በሞት እየሄዱ ያሉበት ሁኔታ ነው። የሚተካቸውም ሰው ያየው እንደ አው ስራ ወጣቱ እየናቀው ለምን ብዙ አስተዋሽነት አታገኝና ብንጠቀምበት የአዲስ አበባ ራሱ መስተዳደር የስራ ትኩረት ቢሰጠው ለቱሪስትም የቆዳ ስራ ሙያ የተወለደው ከመጀመሪያዎቹ የሰው ልጆች እንቅስቃሴ ጋር ነው። የታሪክ ሙራን በጅማሮ ላይ የሚያስማማ ነጥብ ላይ አልደረሱም። በአንደኛው ክፍለ ዘመን ከክርስቶስ ልደት በፊት በሮም ግዛት ውስጥ ጥቅም ላይ እንደዋለ የሚዘግቧሉ። ሌሎች ደግሞ ጥበቡን የተካኑ ዘላን እስያውያን የመጀመሪያ መሆናቸውን ያመለክታሉ። በሀገራችንም የቆዳ ስራ ቀደም ያለ ታሪክ እንዳለው መገመት ያስቸግርም። የሰው ልጅ በቆዳ የራሱን አካል ከመሸፈን ባሻገር በቆዳ የሚወዳቸውን እንስሳት ማስጌጥ ከጀመረ ወዲህ በተለይ ፈረስና በቅሎን ማስጌጥ የራሱን ክብር ደረጃና ልዩነት ያለው ሆኖ ተስተውሏል። በፈረስ ልብሱ ያንድ ሰው ማንነት የስልጣን እርከን ደረጃና ማዕረግም ይታወቅበታል። ፈረስ እንደ ባለቤቱ ማዕረግ ከጠፈርቃ እስከ ወርቅ እቃ ይጫናል። የንጉስ የበቅሎ እቃ ባለወርቅ ሙከሻ ስራ መረሻት የበቅሎ ዶቃ ባለወርቅና ባለፈርጥ ወይም ድምር ሱልሴ የብር ልዑል ራስ የበቅሎ እቃ ባለወርቅ መረሻት ባለወርቅ የበቅሎውም የፈረስ እቃ ባለወርቅ ፈርጥ ያለው ነው። ራሶቹም የበቅሎ ዶቃ ባለወርቅ አጫዋች ያለው የፈረስ እቃ ባለወርቅ ፈርጥ ያለው የበቅሎ እቃ ዝቅተኛ የሆነ ወርቅ እቃ ነው። ቢትወደድ የበቅሎ እቃና መረሻት ጥልፍ ባለጥርኝ ቀንድ ነው። ደጃዝማቾች የበቅሎ እቃ ሐር ጥልፍ የሆነ መረሻት ሐር ጥልፍ የሆነ የበቅሎ ዶቃ ባለወርቅ ፈርጥ ያለው ነው። በዚህ ደረጃ የበቅሎ ወይም የፈረስ እቃው ደረጃው ዝቅ ዝቅ ያለ ይሄዳል። ለምሳሌ ባሻ የበቅሎ እቃ ባህረጃን ሲሆን የፈረስ እቃው የጠፈር ባለ ባህረጃን ነው። የመቶ አለቃ የበቅሎ እቃና የፈረስ እቃ ባህረጃን ስራ ነው። አብዛኛው ስራ የሚሰራው በባላይ ነው። በቃ አሁን እንደምታየው ወስፌው ቢላው እነዚህ ነገሮች አሁን ሌላ ጋር ይደንቃል። ሌላውን አስምሮ በመስመር ነው የሚሰራው። እዚህ ጋር ግን እንደዚህ የለም፣ በልምድ ነው። ያንዳንዱ ኮርቻው ራሱ አሁን ሉጋሙ ብትወስደው እዚሁ ተቀጥቅጦ ከብረት ነው የሚሰራው። ከውጪ ምንም አይነት የሚጠቀመው ነገር የለም። የኮርቻው ከውስጥ ያለው ፈረዙ እንዳይቆረቆረው ከጭድ ነው የሚሰራው። የበቆዳ ተደርጎ ጭድ ላይ እንዳይቆረቆረው ይሰራል። የሄራ አሁን ውጪ ላይ ደሞ ስታየው በጥጥ ወፍራም ነገሮች ነው የሚሰሩለት ለፈረዛቸው ማለት ነው። እኛ ግን በራሳችን ሁሉም ከነ ሁሉም ነገር አዎ ምንም ነገር የውጪ መተጠቀመው ነገር የለም። ስለዚህ ያ የመሰለ ባህላችን በአሁኑ ሰዓት ግን እየጠፋ ያለበት ሁኔታ ነው ያለው። በእጅ ነው አብዛኛው ማንኛውም ስራ ማለት ነው። እንደ ጥበብ ጥልፍ አለው ይጠለፋል። እንደገና ከቆዳ ነው። ቆዳው ደግሞ የራሱ የቻለ የበሬ ቆዳ ነው። ያ ቆዳ ተለፍቶ በደንብ ለስልሶ ከዛ በኋላ ወደ የፈረስ እቃ ይሰራል። ያ የፈረስ እቃ ደግሞ ክፍል ክፍል አሉት። ለምሳሌ ፊት ለፊት ላይ የሚሆነው ፉሎ ይባላል።
ከዛ ቀጥሎ ደግሞ ሉጋሙ ሚያጃ ደግሞ ገጥ አለ። ገጡ ከሉጋም ጋር ይያዛል። ሉጋሙ ደግሞ ዛብ የሚባል አለ። ልክ እንደ መኪና ፍሬን አለ። ያ ራሱ በቃ ከተገጠመለት በኋላ ፈረዙ ወዴትም መሄድ አይችልም። ላላ ስታረግለት ይሄዳል። ከዛ ደግሞ ከኮርቻው ጋር ደግሞ ሚያዝ ደግሞ ቆሞ አለ። ቆሞውን በፈረዙ በመሃል እንትን ይገባና ከሁለት እግሩ በኩል ሄደና ከኮርቻው ጋር ነው ሚያያዘው። ኮርቻው ላይ ደግሞ መቀነቻ የሚባል አለ። ከዛ በኋላ ደግሞ ውዴላ የሚባል አለ። ኮርቻው ላይ የሚደረግ ቆሞ ውዴላ መቀነቻ አንድ ላይ ሆነው ፈረዙ ይዙታል። ከዛ ፈረዙ ሆዱ እንዳይነፋው ወይም ሆዱ እንዳይዘው እንደ ቀበቶ እንደ ሰው ማላላት የሚቻለበት እና ስታየው ይገርማል። በቃ የዱር አባቶቻችን እንዴት አድርገው እንደሰሩት እና ውዴላው ራሱ በጭራው ነው የሚገባው። ያን እንዳይቆረቆረው ራሱ በጨርቅ ይጠቀልለታል ለፈረዙ እንዳይጎዳው ማለት ነው። እና ከዛ በኋላ ደግሞ ኮርቻው እንዳይወድቅ ከፊት ለፊቱ የሚመጣው ቆሞ የኮርቻው አናቱ ላይ ይገባል። ከዛ ሰውየው የሚይዘው የሉጋሙ ዛብና ኮርቻውን ይዛል። ከዛ ኮርቻው ወዲና ወዳ አይልም፣ ባላንሱ ይጠብቃል ማለት ነው። ከዛ ሰውየው በርካብ ይወጣል። ርካብ አለው በሁለቱም ሳይድ። ከዛ ተፈናጥሮ ዛ ላይ ይቀመጣል። ሁለቱ ርካብ ይረግጣል። ከዛ የሚፈልገው ቦታ ላይ ይሄዳል። በቃ ልክ እንደ መኪና ማለት ነው። እና የኢትዮጵያኖቹ እጅግ ይደንቃል። ማንም በሌለበት ሰዓት፣ አስተማሪ በሌለበት ሰዓት ራሳቸው ፈልስፈው ሉጋሙን አሁን ስታየው ባለ መስኮት የሚባል አለ። ያ ደግሞ አብዛኛው ጊዜ ለበቅሎ ነው። በቅሎ ትንሽ አመፀኛም ስለሆነች ባለ መስኮቱ ያስፈልጋታል። ትንሽ ገተር አድርጎ እንዲይዛት ማለት ነው። ስለዚህ የፈረዙ ኖርማል ነው። በዛም ልኬት አላቸው። አሁን ትልልቅ ፈረዝ ሲሆኑ እስከ ሁለት ጣት ማስገባት ሰፋ ማለት አለበት። ትንንሽ ፈረስ ሲሆኑ ደግሞ ጠበብ ማለት አለበት። ትልቁ ጫወታ የሚጫወተው ሉጋሙ ነው፣ ፈረዙ ለመያዝ ለመግጠ ያለዛ አደጋ ሊያደርስም ይችላል። ይሮጣል ማለት ነው። ካሮጠ ደግሞ ልትቆጣጠር አትችልም። ያ እንዳይሮጥ የምትቆጣጠረው በሉጋምና በዛብ ነው። ከዛ ፉሎውን ፊት ለፊቱ የሚደረገው ለጌጥ ነው። ከዛ በኋላ ጉዞ ትቀጥላለ ማለት ነው። ኮርቻው ላይ ላንተ እንዳይቆረቅር ግላስ አለ። ከግላስ በላይ ደግሞ ባለ አንበሳ በለድ ይባላል። እነዛ በለዲዎች ደግሞ ለኮርቻው ግርማ ሞገስ ይሰጠዋል፣ ውበት ስላለው። ልክ በዛ ላይ አንበሳ አለ እና ያን አንበሳ የኢትዮጵያ ባንዲራ ነው በብዛት የሚደረግበት። እና እንደዛ ነው የኮርቻ አሰራሩ። ኮርቻ ተራ በዘመኑ ከታላላቅ ባለስልጣናት እስከ ተራው ጋላቢ ለበቅሎ ወይም ለፈረሱ ኮርቻና ጌጥ ሊሸምት የሚያቀናበት ተራ ነው። መርካቶን መሃል ለመሃል ሰንጥቆ ኮርቻ ተራ ሲደረስ ተራው ዙሪያው በብርታ ብረት ንግድ ሱቆች ተከቦ ሁለት፣ ሶስት፣ አራት ሱቆች ብቻ ተበታትነው የተቀዛቀዘውን ንግድ የሙጥኝ ብለው ተቀምጠዋል። ኮርቻ ተራ ራሱን የቻለ የንግድ ማዕከል ነበር። በንግድ ሱቅ አናት ላይ ከጣሪያው ጋር ተያይዞ ጌጣጌጥ መሰል ዕቃዎች ይታያሉ። በአይነት በአይነት የፈረስና የበቅሎ ዕቃ ተንጠልጥሏል። በአማረና ልብ በሚሰቅል ቄንጠኛ መንገድ የተሰቀሉት ጌጣጌጦች በርቀት እንዲሁ እንደ ነገሩ የተሰሩ ይመስላሉ። ሲቀርቧቸው ግን ቆዳ ከቆዳ ተዋዶ፣ ቀለም ከቀለም ተስማምቶ ረቂቅ የቆዳ የጥልፍ ጥበብ ያዩበታል። ቆዳ እንደ ክር እርስ በርሱ ተጣምሮ የፈረሱ ወይም የበቅሎ ግንባር የሚያርፍበትን ገጽ ሊያሳምር ተሰናድቷል። ገበያተኛውን ይማርኩ ዘንድ ተሰነዳርተው የተቀመጡት የኮርቻ ተራ ውጤቶች በእርግጥ ይማርካሉ። የአዲስ አበባው የኮርቻ ተራ ብቸኛው የኮርቻ መሸጫና ማዘጋጃ ስፍራ ነው። በኮርቻ የእደ ጥበብ ታሪክ ግን ጥንታዊቷ ወረኢሉ ስሟ ገኖ ይጠራል። ወረኢሉ የረቂቅ የእጅ ጥበብ መጀመሪያ ናት። በዚህ ረገድ
ወረኢሉ በከተማነት ደረጃ በአጼ ምኒልክ ተቆርቆርንጂ ረዘም ያለ ታሪክና ቀደም ያሉ ታላላቅ ነገስታት የኖሩባት ለመሆኑ በርካታ ማስረጃዎች ይገኛሉ። ከአጼ ናውድ ዘመነ መንግስት ጀምሮ መናገሻ ከተማቸውን በዛሬው መካነ ስላሴ በማድረግ የቤተ አማሃራው መናገሻ ዋና ከተማ ሆና ስታገለግል እንደቆየችና ወረኢሉም ከሌሎች አውራጃዎች ጋር ተደምራ ቤተ አማሃራ የተባለች ተጠራ ነበር። ወረኢሉ ጥንታዊ የኢትዮጵያ የባህል ማዕከልም ነበረች። በአጼ ምኒልክ ዘመነ መንግስት የመኳንንቱ መሳፍንቱ መቀመጫ በተለይም ዋንኛ የጦር ማዕከል ነበረች። በራሷ ልጆች የስጋጃ ምንጣፈን አሃዱ ብላ ፈጥራ ለሀገርና ለዓለም ያስተዋወቀች፣ በተለያየ ቅርጽ የሚሰሩ የሸክላ ውጤቶች፣ በልዩ ጥበብ የሚሰሩት ወደር የማይገኝላቸው የበቅሎና የፈረስ ቃዎችና ጌጣጌጦች የተለየች ያደርጓታል። ወረኢሉ በፈረስ ጌጥ ጥበብ በተለይ ፈረስና በቅሎ አገልግሎታቸው ከፍ ባለበት ዘመን እጅግ የተከበረ ቦታ ነበር። ከወረኢሉና ከመንዝ ከሌሎች ሀገሪቱ ክፍሎች የመጡ ኢትዮጵያውያን ይህንን ጥበብ ወደ ዋና ከተማው እንዳመጡትም ይነገራል። የመርካቶ ኮርቻ ተራ ነጋዴዎች ኮርቻ ማምረት፣ አምርቶ መሸጥ፣ ሸጦ ማትረፍ፣ አትርፎ ቤተሰብን ማስተዳደር የመሰሉ የዕለት ተዕለት ተግባር ያከናውናሉ። ድሮ ሱቆቹን ከምዕራብ ሆቴል ቁልቁል ሲወርዱ በግልጽ ተደርድረው ያያቸው ነበር። አሁን ወደ ውስጥ ያሉት ሲቀሩ ለመንገዱ ትይዩ ያሉት ሥራ ቀይረዋል። በ1993 ዓመተ ምህረት በተደረገ ጥናት ከ64 ሱቆች ወደ 28 ዝቅ ብሎ ነበር። ዛሬ እጅግ አሽቆልቁሎ በጣት የሚቆጠር ሆኗል። ነገ ደግሞ ነበር አለመሆኑ ምንም ዋስትና የለውም። ቀበቶውንም ድሮም ነበር። ለምሳሌ አሁን ዝናር ጀበርና በጣም የሚሰሩ አባቶች ነበር በፊት። አሁን ያንንም ራሱ ማህደር የዳዊት እንትን የዳዊት ማህደር፣ እንደገና ደግሞ የሽጉጥ ማህደር በብዛት ይሰሩ ነበር በባህላዊ መንገድ ማለት ነው። አሁን ያንንም በብዛት ተጠቃሚውም ያን ኃይል በመንግስትም በኩል ተጽዕኖ ይደርሳል። አንዳንዴ ማን ፈቀደላቸው የምትሰሩት የሚላቸው ነገርም አለ። አንዳንዴም ሲያሰኛቸው ያንን ይዞ የመሄድም ነገር አለ። ስለዚህ አሁን በብዛት ያን ኃይል አይደለም፣ ግን ቀበቶን ድሮም አሁንም ይሰራል። ያ ግን አርኪ አይደለም ፈላጊው። አዎ በብዛት አሁን በክፍለ ሀገር በጥቃቅን አነስተኛ የተደራጁ ሰዎችም ያ ቀበቶን ከፋፍሪካ አውጥተው ራሳቸው ፍቃድም ሳይኖራቸው እየሰሩ አሁን እኛ ጋር የሚመጣም ሰውም የለም በብዛት ማለት ነው። የአናጢ ቦርሳ አሁን የሚባለው እኛ ሽርጥ ነው የምንለው፣ ቢስማር መያዣ፣ እሱም ራሱ አሁን በሸራ እየሰሩት ቆዳውን እየናቁ ያንንም ስራ አይሄድም። አሁን የሉም በቃ። ለምን ተጠቃሚ የለማ። ተጠቃሚም ስለሌለ የሆነ ሰዓት ኮንስትራክሽኑ በጣም በሚንቀሳቀስ ሰዓት የተወሰነ ጊዜ ይንቀሳቀሳል። ኮንስትራክሽኑ ሲቆም ደግሞ የአናጢ ቦርሳ የሚፈልገው የለም። ቀጥሎ አሁን የዳዊት ማህደር በፊት ክፍለ ሀገሩ በብዛት እኛ ጋር ይረከቡ ነበረ። በአሁኑ ሰዓት ግን የመግዛት አቅሙም የለም መሰለኝ። በብዛት የሉም። አሁን በቃ በጣም ጥቂት ነው የምታየው። እና ባህላዊ ነገሮቹ እየቀነሱ እና በዚህ ደረጃ ነው ያለው። በኮርቻ ተራ ካርባና ከዚያም መለስ ያሉ አመታትን የፈረስና የበቅሎ ቃዎችንና ሌሎችንም በመሸጥ ህይወታቸውን የሚገፉ ያነጋገርኳቸው ባለሙያዎች በኮርቻ ተራ እያደር መዳከም፣ በገበያው መቀነስና ዘርፉ እንደ ጥበብ ውጤት ማከላ ለመታየት እጅግ ያዝናሉ። አብዛኛው ደንበኞቻቸው የክፍለ ሀገር ሰዎች ናቸው። ደረጃውን ከፍ ያለው የኮርቻ ምርት ይቀርና በደረጃ ዝቅ ያለውን ለማምረት እንኳን ጊዜ የሚፈጀው ኮርቻን ለመግዛት ወደ አዲስ አበባ የሚመጡት ጥቂቶች ናቸው። እኔ ወደዚያ በሄድኩ ጊዜ በቆዩባቸው 2 ሰዓታት ለግብይት ወደ ሱቁ የዘለቀ አንድም ገበያተኛ አላየሁም። በርግጥ በዛች በጠባብ ሱቅ ውስጥ ጀንዲው ወይም ቆዳው ለግር መርገጫ እስኪታጣ ድረስ ተቆልሏል። አንድ ባለሙያ ከክምሩ እየሳበ በያዘው ቆዳ መቁረጫ ስለት ቆዳውን ይቀረድዳል።
በኮረቻ ተራ ቅርደዳም ቅጥቀጣም አለ። ከፈረስና ከበቁሎቃ በዘለለ ቀበቶች ያዋቂም ሆነ የህፃናት ኮርቻ የጥይት መያዣ ጀበና ያናጢ የሚስማር ቦርሳ የዳዊት ማህደር አሁን ቀርቷል እንጂ የሽቁት ማህደርና ያፋርና ሶማሌ ሰዎች ገስተውት የሚሄዱት የስለት ሰገባ ይመረታል። ቆዳው በባህላዊ መንገድ የሚለፋ ነው? በባህላዊ መንገድ ነው ቆዳው። የመጀመሪያ ወደ ለሶስት ቀን ውሃ ውስጥ ይነቦታል። ከዛ በኋላ ከሶስት ቀን በኋላ ደግሞ ያወጡታል። ጸጉሩ ይለቃል። ከዛ ጸጉሩ ከለቀቀ በኋላ ደግሞ እንደገና አውጥተው ይፈቁታል። ከተፋቀ በኋላ ደግሞ ይሄ ጉሎ የሚባል አለ ቅባት፣ እሱ ታውቆ ይቀባል ቆዳው። ከተቀባ በኋላ ቢያንስ ለሳምንት ውስጥ ፀሐይ ይመታዋል። ያ ፀሐይ ከመታው በኋላ ያ ቅባት ውስጡ ላይ ይገባል። ከዛ በኋላ ደግሞ ተመልሶ ውሃ ውስጥ ይነክሩትና ይለሰልሳል። ከዛ በኋላ በእግር ይረገጣል። በእግር ከተረገጠ በኋላ የመለስለስ በጣም ፀሐይ ደግሞ የመሞቅ ባህሪ አለው። ፀሐይ ሲሞቀው እንደ ፕላስቲክ የመለጠጥ ባህሪ አለው። በዛን ጊዜ አሁን በደንብ ከለፋ በኋላ ነው ወደ ፈረዝ ቃነት የሚሆነው እንጂ ደረቅ ከሆነ በኋላ ግን የመሰበር ነገር አለው። ያ እንዳይሰበር የሚረዳው ጉሎ አለ። ያ ጉሎ ቅባቱ ከፍተኛ ቅባት ነው፣ ውስጡ ላይ ሰርጎ ስለሚገባ ያለሰልሰዋል። ስለዚህ ለብዙ አመት አንድ የፈረዝቃ እስከ 20 አመት እስከ 30 አዎ ይሆናል ይቀመጣል። በጣም ረጅም ጊዜ ለምን ቅባትነት አለው። ትንሽ አይጥ ከበላው ነው እንጂ ምንም አይሆን። በዛም ወፍራም ነው የሚሰሩት። አብዛኛው የሚሰሩት ስራውን ደግሞ የገጠር ሰዎች ናቸው ስራውን የሚሰሩት። ጠንካራ ነው። ለገበሬው እንዴት እንደሚጠቀምበት አድርገው ይሰሩታል። አሁን ከነሱ ጋር አንዳንድ ልምድ ይዘው ከተማ ላይ መጥተው የሚሰሩ በብዛት ነበሩ በፊት። አሁን እዚህ ያለውም ልምድ ያው ከገጠር ይመጣል። ከገጠር ነው። አዎ በብዛት ከገጠር የመጡ ናቸው። አሁን የፈረዝ ቃ የሚሰሩት የነበሩት አሁን በፊት ሱሉልታ ነበሩ። በጣም በብዛት ያመርቱ ነበሩ። አሁን ያን ስራ ትተው ያ አላዋጣም ሲላቸው ወደ መስኖ ማምረት፣ እርሻ፣ ድንች ምናምን ነገር መስራት ላይ ገብተዋል። አሁን ተጠቃሚ የለም። ስለ ኮርቻ ተራ አዲስ አበባዎች ምንም አያውቁም ማለት ያስደፍራል። ጎብኚዎቹ ወይም ሸማቾቹ የክፍለ ሀገር ሰዎች ናቸው። ለአመታዊ ድግስ በዓል ወይም ሰርግ ሲኖርባቸው በቅሎቻቸውን ወይም ፈረሶቻቸውን መሸለም፣ ማድመቅ፣ ማሳመር ግዴታቸውም ባህላቸውም ነውና ያን ጊዜ ኮርቻን ተራ ይረግጣሉ። ለምሳሌ የአገው ምድር የፈረስ ማህበር አባል ለመሆን ለፈረሱ ኮርቻ፣ ፈርጌሳ፣ ለኮ፣ ወዴላ፣ ውስጠምቹና ግላስ የተባሉ መሳሪያዎች ማሟላት ሲኖርበት ለራሱ ደግሞ አለንጋ፣ ዝንግ፣ ገንባሌ፣ ባተውለት ሱሪ፣ ሳሪያን ኮትና ጀበርና ማሟላት ይጠበቅበታል። እናም ይህንን ለማግኘት ወደዚህ ተራ ጎራ ማለቱ አይቀርም። በጣም ይገርማል። ቆዳውን ራሱ አቀፈውት ሽታው በጣም እውነቴ ነው ምናገር። እኔ አንዳንዴ ይገርመኛል። በቃ በጣም ደስ ይላቸዋል፣ ይደነቃሉ፣ ፎቶ ይነሳሉ፣ እቃው ይደንቃቸዋል። አሁን የፈረዝ እቃ እንደዚህ በጥለት አሸብርቆ ምናምን ሲያዩት ደስ ይላቸው። አንዳንዶቹ በፊት አሁን ገዝተውም የመሄድ እድል ነበረ። አሁን አየር መንገድ ይሁን አላውቅም ይዘን መሄድ አንዳንዴ አንችልም የሚል ነገርም ስላለ ትተውት ሄዳሉ እንጂ በብዛት ያዩ ነበር። አሁን ግን በብዛት አታይም፣ ቀንሷል። እና በዛ መልክ ነው አሁን አብዛኛው ሰውም እንደውም ትንሽ የሚሰሩትም ወደ የጋሪ ጎማ አለ። አሁን የመኪና ጎማ እሱ የመስራት ነገር ነው መታየር፣ ወደዛ መቀየር፣ ወደ ብረት መቀየር እና አማራጭ ስላጣ ነው እንጂ አብዛኛው ሰው
ስራውን የመቀየር እድል ነው እንት ነው ያለው አዝማሚያ ነው የምታይበት ወደፊት ያው በዚህ ስራ አው ለመቀጠልም ብዙ ሐሳብ የለም ለምን ድጋፍም የለም ግን እንደ መንግስት ትኩረት ሰጥቶት አካባቢው እንደ ተራ በቃ አሁን ኮርቻ ተራ የት ነው ተብሎ ድሮ እንደዛ ነገስታቱ አገሪቷ አገር የቀናችው ፈረዞች አሁን ዱባይ ላይ አንዳንዴ በሚዲያ ምን ነው ነገር አለ የፈረዝ ራስ የቻለ ውድድር አለ የሰውን ኮርቻ ከውጭ ሀገር አምጥቶ ፈረዝ ላይ ከመጫን የኛ የራስ ኢትዮጵያዊነት ያለው ፈረዝ በኢትዮጵያ አሸብርቆ አሁን በብዛት ቅርብ ጊዜ እንኳን ብናይ በሰልፎች የዶክተር አብይ ሲመት ሲከበር ባገራዊ ነገር ነው አሸብርቆ ፈረሶቹ እንዴት ግርማ ሞገስ እንዳላቸው ስለዚህ እንዲህ አይነት ነገሮች የሀገሪቷን ሴቶችን ተጠብቀው በብዛት ወደፊት የሚራመዱበት ይመለከታል የበቅሎና የፈረስቃ በጥልፍ የሚያስጌጡት የኮርቻ ተራ ዲዛይነሮች አንዳንድ ወቅት ገበያው ሻል የሚልበት ጊዜ እንዳለ ቢያምኑም በጥቅሉ ተስፋ አስቆራጭ መሆኑ ይናገራሉ ለዚህም የራሳቸው ምክንያቶችም ያቀርባሉ መርካቶ የኢትዮጵያውያን መልክናት ሁሉንም የኢትዮጵያ ዕውቀት ጥበብ ባህል መርካቶ ውስጥ የምታገኝበት እድል አለ የሁሉም አካባቢ ባህላዊ የእደ ጥበባት ውጤቶች በመርካቶ ከርስ ውስጥ ይመረታሉ ሸማተራ ቢያቀኑ የሁሉንም አካባቢ አልባሳት ያገኛሉ ሸክላተራ ቢሄዱ የሁሉንም አካባቢ የሸክላ ስራ ውጤቶች መገብየት ይችላሉ መርካቶ የባህል ቁሳቁሶች ከመንጫቸው መጥተው እዚህ ይቀዳሉ ይመረታሉ በቦታው ሳይሄዱ የሚሹትን በመርካቶ ተራዎች ውስጥ ያገኙታል የለም የለም መርካቶ ይህም እውነት አለ አገልግሎ አብቅቷል ብለው በግቢው ውስጥ ለልብስ ማጠቢያ ምጣድ ማስደገፊያነት ብቻ የምትጠቀሙበት የመኪና ጎማ በጎማ ተራ እጆች ወደ በረባሶ ጫማ ልብስ ማጠቢያ የጎማ ሳህን ዘመን የማይበጥሰው ገመድ ወዘተ ሲሆን በአይኖ በብረቱ ያያሉ የጥፍር ቀለም ጠርሙስ የቅባት ጠርሙስ አሮጌ ጫማዎች የተቀዳደዱ ልብሶች የተበጣጣሱ ፔስታሎች የፕላስቲክ ውጤቶች በትንተናቸው የወጣ ካርቶኖች የለስላሳ ቆርቆሮዎች መርካቶ ውስጥ የሚሸጡ ቃዎች ናቸው ትላንት እህቶቻችን ተጠቅመው የጣሉት የጥፍርና የቅባት ቀለም ጠርሙስ ዛሬ አንዱ ምግብ ቤት የደቃቅጨው ወይም የቅመማ ቅመም ቃ የሆኑት በመርካቶ ውስጥ አልፈው ነው ለቁራሌ የሸጡት የዘይት ቆርቆሮ ወንፊት ላቀች ምድጃ ይሆናሉ በመርካቶ አይረባም የተባለ ነገር መልሶ አገልግሎት ላይ ይውላል የተበጣጣሱ ፔስታሎችና ስብርብራቸው የወጣ የፕላስቲክ ውጤቶች ለፕላስቲክ ፋብሪካዎች ለጥሬ ዕቃ ግብአትነት በመርካቶ ይሰበሰባሉ የመርካቶ ልጅ ኮርቻን ተራ ቀስ በቀስ ያስለቀቀ ያለውም ይኸው ነው ዛሬ የኮርቻ ተራ ሱቆች ከከተማይቷ በሚሰበሰቡ የብረታ ብረት አይነቶች ተሞልተዋል አሮጌ ብረታ ብረቶች በተፈለገው መጠን መገኛቸው ኮርቻ ተራ ነው ነባሩ የእደ ጥበብ ዕውቀት እንጀራ ላይ ሆን እየከሰመ ያለ ይመስላል ግን ምን መደረግ ይገባ ነበር አልኩት አቶ ነጋሽን አንደኛ ነገር እንዳለ መታደል ሆኖ ነው እንጂ የአዲስ አበባ የሚመለከተው አካል ይህ ቦታ በልዩ ሁኔታ ቢዘው አንድ ጎብኚዎች መጥተው የሚጎበኙት ቦታ ነበር አንድም ቀን የመንግስት አካል መጥቶ የጎበኘበት ጊዜ ወይም የጠየቀን ነገርም የለም አስፋሽም የለም ይደርሷልም ያለ የለም ስለዚህ ባህሉን ያንን እየጠፋ የት ነው የሚል ሰው ከሌለ በቃ ማንነቱን እየተረሳ ይዳል ማለት ነው ያ እንደዚህ ነበር ኮርቻ ተራ እንደዚህ ነበር ይባላል እንጂ ምንም ድጋፍ አይደለም ሞራል እንኳን መጥቶ አይዟችሁ በርቱ በመንውታ ነው ያላችሁ የሚለን እንኳን የለም ስለዚህ ተራው በአሁኑ ሰዓት እውነቴ ነው ምናግረ በቃ
ከወዳደቁ ቆዳውን ስንል የከብት ቆዳ አሁን ለአፍሪካ ማይሆን ይወጡ እንደገና ደግሞ የበጉ ቆዳ ስንል ደግሞ ለአፍሪካ የማይሆን ቀዳዳ የሆነ ተረፈ ምርት ነው እኛው የምንጠቀመው ማለት ነው። ስለዚህ እነዛ ራሱ ወደ ጥቅም መለወጥ ትልቅ ነገር ነው። ነገር ግን መንግስት እንደ መንግስት ይሄ ቦታ ትኩረት ሰጥቶት በባህላዊነቱ እንዳይጠፋ ሰው እንግዲህ ካልበላ ካልጠጣ መኖር አይችልም። ስለዚህ እነዛ ሰራተኞች የሚያመጡት ወይም የሚያመርቱት ስራ በአግባቡ የሚሸጡበት እድል በመንግስት በኩል ቢያመቻች እንደገና ደግሞ ያን ስራ የሚያሳዩበት መንገድ እንዲጎበኝ አካባቢውን ደግሞ እንደሌላው ሀገር እንደምናየው ቱሪስቶች አሁን በሚመጡበት ሰዓት ሲጎበኙ ግን የተመቻቸ ነገር ያስፈልጋል። አሁን አካባቢው ላይ እንደምታየው በጣም ለመግባትም ያስቸግራል። ምቹ አይደለም። መንገድም የለም። ከላይ እስከታች ድረስ በቃ የምታልፈበት መንገድም የለም። በብዛት አሁን ስራችን በብዛት ሊገልብን የቻለው አንዱ የሞተር ነው። ስለዚህ ለዚህ ስራ ትልቅ ችግር የሆነብንኛውን ሞተር ሳይክልና ባጃጅ ነው። ክፍለ ሀገሩ ላይ ያለው ማለት ነው። አይጠቀም ማለት አይደለም። ነገር ግን ለፈረስ ግን ትኩረት ሊሰጠው ይገባል። ገበሬዎቹን ማበረታታት ይገባል። በባህላቸው እንዲጠቀሙ ያስፈልጋል። ለምሳሌ አሁን ወደ አማራው ክልል ስንሄድ ባገው ምድር የፈረስ ማህበር የሚባል አለ። ሌሎች ማካባቢ ላይ የፈረስ ማህበር የበለጠ እንዲበረታቱ ቢደረግ የኛም ስራ ሊንቀሳቀስ ይችላል። ሞተር ግን ትኩረት መንግስት የኛ ያለው ነባህል ነው። በቃ ሞተር ከማበረታታት ፈረስ እንዲኖራቸው ቢበረታቱ። ሞተር ብዙዎቹን ያለ እድሜያቸው እየገደላቸው ገጠሩ ላይ ስንሄድ በአንድ ሞተር 6 ሰው 7 ሰው ተጭኖ የሚሄድበት ሁኔታ አለ። የክልል በእውነት ነው እኔ በብዛት ባይኔ ያየሁት ነገር አለ። ስለዚህ በፈረዝ እንዲንቀሳቀሱ መንግስት ትኩረት ያደርግ የሚል እምነት አለ። ለኛም ስራ ትልቁ ተጽዕኖ ያረጋብን ሞተር ነው እና በዚህ ነው። በርግጥ በከተማ በክፍለ ከተማም በወረዳ ደረጃ የእደ ጥበባት ማስፋፊያ ቢሮዎች አሉ። ነገር ግን ምን ቸገራችሁ እንዴት ናችሁ ብለዋቸው አያውቁም። ኮርቻ ተራ በእጅ የሚሰራ ጥበቡ በእጅ ተጀምሮ በእጅ የሚያልቅ ነው። ቀደም ባለው ጊዜ በርካታ የውጭ ሰዎች ለግብይትም ለጉብኝትም ይጎበኙት ነበር ኮርቻ ተራን። አሁንም አልፎ አልፎ መገኘታቸው አልቀረም። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልዳረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለሰላለም ትኖር። سنكسار በየ ጊዜው በየ ወቅቱ በየ ስርዓት በየ ቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ህይወት አለ። ነውንም ነበረንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር FM 102.1 ስንክሳር።